ኢየሱስ ክርስቶስ ቀድሞ የሞተው እግዚአብሔር አምላክ ቃሉ እንደሚናገረው ቃሉ ይፈጸም ዘንድ ነውና ሌሎቹ ግን ስላልሞቱ ጭናቸውን ሰበሯቸው ይላሉ ጭፍሮቹ ኢየሱስ ግን በመስቀል ላይ እንዳለ ሰዓቱ ደርሶ እነሱ ከመምጣታቸው በፊት ሞቶ ነበርና ነፍሱን ሰጥቶ ነበርና ጭኑ ሳይሰበር ጎኑን ግን ጭፍሮቹ በጦር ሲወጉት ምንና ምን ወጣ ደሙ የመቤዠታችን ምስጢር ነው ውሃው ደግሞ እርሱ ህይወት እንደሆነ የሚናገርበት ምስጢር ነው ዛሬ ምነግራችሁ ኢየሱስ ጎን የወጣው ለህይወት ሁሉ ምልክት የሆነው በኢየሱስ ክርስቶስም በዚህ በያዛችሁት ውሃ ላይ አሁን ይቀመጣል ይሄንን ውሃ ወደ ህይወት ውሃ ዛሬ እቀይራለሁ ጌታ ቃል በሁለተኛ ነገስ ምዕራፍ 5 ቁጥር 10 ላይ እንደዚህ ነው ያለው ኤልሳ ቃል ነው የተናገረው ከዛ በፊት ኤልሳ ቃል ከመናገሩ በፊት ግን ምንም የሆነ ነገር አናይም ነገር ግን ኖርማል ውሃ ኤልሳ እንደዚህ አለ ኤልሳም ሂድ በዮርዳኖስ 7 ጊዜ ታጠብ ስጋህም ይፈወሳል አንተም ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ ሂድ ወዴት ወደ ዮርዳኖስ ውሃ ልክ ይሄ ቃል ከኤልሳ አፍ ውስጥ ሲወጣ የሱፎስ የተዘጋጀው በዛን ቀን ዮርዳኖስ ውሃ ውስጥ ነበር ልክ ቃል ሳወጣ እዚው ውሃ ውስጥ የሚጠጣ ሰው እዚው ውሃ ውስጥ ፈውስ ሆኗል ሰን ሆኗል አሁን በጌታ በኢየሱስ በዚው ውሃ ላይ ቃል አወጣለሁ የተዘጋ ደጆች ይከፈቱለታል የኑሃ የሚወስድ ሰው ቃል አወጣለሁ የኑሃ የሚወስድ ሰው ፈውስ ይሆንለታል ቃል አወጣለሁ የኑሃ የሚጠጣ ሰው ቀንበር ይሰበርለታል እስራት ይፈታለታል ይፈታል አልኳችሁ ለምን በኢየሱስ ስም ለፈውስ አድርጌዋለሁ የህይወት ውሃ አድርጌዋለሁ ዮሐንስ ወንጌል ምዕራፍ 19 ከቁጥር 31 ጀምሮ እስከ 34 ቃሉን እንደዚህ አነባለሁ በደንብ ስሙኝ አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት ጭፍሮቹም መጥተው የፊተኛውን ጭን ከነርሱም ጋር የተሰቀለውን ሌላውን ጭን ሰበሩ ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩ ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው ወዲያውም ደምና ውሃ ወጣ ያየውንም መስክሯል ምስክሩንም እውነት ነው እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል አሜን ክብር ለጌታ ይሁን እስቲ ለዚህ ቃል ሁላችንም እናጨብጭባለን አጨብጭቡ እስቲ ሃሌሉያ ይሄ ያነበብኩላችሁ የዮሐንስ ወንጌል 19ኛው ቃል ነው 19ኛው ምዕራፍ ላይ ያለ ቃል ነው የሚናገረውም ስለ ኢየሱስ ክርስቶስ ነው ይሄ ቃል በደንብ ስሙኝ ይሄ ቃል ማቴዎስ ጽፎት ነበረ ማርቆስ ጽፎት ነበረ ሉቃስ ጽፎት ነበረ ዮሐንስ ጽፈው ግን በተለየ መንገድ እንደጻፈው መታቆት በርሱ ወንጌል ብቻ በጦር ሲወጋ ከኢየሱስ ጎን ውስጥ መስቀል ላይ እንዳለ የወጣውን ሁለት ነገር ይናገራል እርሱም ደምና ውሃ ወጣ ብሎ ይጻፈው ዮሐንስ ብቻ ኢየሱስ የተባረከው እስኪ አንድ ሰው አሜን ይበል ምንና ምን ደምና ውሃ ወጣ ብሎ የነገረን ማ ብቻ ነው ዮሐንስ ብቻ ኢየሱስ ክርስቶስ ቀድሞ የሞተው እግዚአብሔር አምላክ ቃሉ እንደሚናገረው ቃሉ ይፈጸም ዘንድ ነውና ሌሎቹ ግን ስላልሞቱ ጭናቸውን ሰበሯቸው ይላሉ ጭፍሮቹ ኢየሱስ ግን በመስቀል ላይ እንዳለ ሰዓቱ ደርሶ እነሱ ከመምጣታቸው በፊት ሞቶ ነበርና ነፍሱን ሰጥቶ ነበርና ጭኑ ሳይሰበር ጎኑን ግን ጭፍሮቹ በጦር ሲወጉት ምንና ምን ወጣ ከዚህ በላይ ማለት ከቻላችሁ ምንና ምን
ደሙ የመበጀታችን ሚስጥር ነው ውሃው ደግሞ እርሱ ህይወት እንደሆነ የሚናገርበት ሚስጥር ነው ውሃና ደም ወጣ ሰው ከመውተ በኋላ ደም ሊወጣ ይችላል ውሃ ግን አይሆንም ግን ኢየሱስ ሲወጋ ውሃ ወጣ ይላል ዛሬ ምነግራችሁ በያዛችሁት ውሃ ላይ ከኢየሱስ ጎን የወጣው ለህይወት ሁሉ ምልክት የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ በተአምራት ከጎን የወጣው ያ ውሃ በኢየሱስ ክርስቶስም በዚህ በያዛችሁት ውሃ ላይ አሁን ይቀመጣል እያንዳንዳችሁ ፈውሳችሁን ትቀበላላችሁ ይህንን ውሃ ወደ ህይወት ውሃ ዛሬ እቀይራለሁ አንድ ሰው አሜን አላለም በዚህ ውሃ ላይ ጸልያለሁ ጆቼን ዘርግቼ እናንተ ይህንን ውሃ በጠጣችሁ ጊዜ ካለባችሁ ከየትኛውም ደዌ አሁን ትፈወሱ ዘንድ እግዚአብሔር ተአምራት ያደርጋል ይሄ ውሃ በኢየሱስም ወደ ህይወት ውሃነት ይቀየራል አሜን አሜን ከዚህ በኋላ ውሃውን ይዛችሁ ከኔ ጋራ የምናገረውን ቃል አምናችሁ አሜን የምትሉ ከሆነ በውሃው ውስጥ ቃል አወጣለሁ እግዚአብሔር አምላክ ተአምራት ስለሚያደርግበት ለምትፈልጉት ለማናቸውም ነገር ይሆናል አሜን እስኪ አንድ ሰው ጮሆ ይሆናል ይበል አሜን እስቲ በእግዚአብሔር ሰዎች አፍ የሚነገረውን ቃል እሰማለሁ በሉ ወይም ደግሞ እግዚአብሔር ወደኔ የሚያመጣውን ቃል አምናለሁ በሉ ታምናላችሁ ታምናላችሁ እንግዲያው ዛሬ እናገራለሁ እግዚአብሔር ተአምራት ያደርጋል አሜን ይወላችሁ አንዳንድ ጊዜ እንደ ጆክ ወይም እንደ ቀልድ ወይም ዝም ብሎ ለሆነ ፕሮግራም ማካሄጃ እንደሚደረግ ነገር ካሰባችሁ ነገሮች አስቸጋሪ ይሆናሉ ለእናንተ እውነት ነው ይሄ ውሃ ላይው ላይ ያለው ምልክት ብታዩት የመጣበትን ወይም ይሄ ፋብሪካ ውስጥ ተሰርቶ የመጣበትን ቦታ የሚናገር ነገር ውሃው ላይ ታገኛላችሁ ውስጡን ከፍታችሁ ስትጠጡት ወይም ስታዩት ውሃ መሆኑ ምንም የሚያጠራጥር ነገር የለም ግን እኔ ቃል ካወጣሁበት ሰዓት ጀምሮ ግን የህይወት ሆኖ ውሃ ሆኖ ይቀየራል ነው ያልኩ ያለው ለምን ሰማይ ወይም መንፈስ ዓለም በትእዛዝ ወይም ቃል በማውጣት የሚጸና የሚሰራ ነገር እንዳለ በመጽሐፍ ሁሉ እናያለን እግዚአብሔር አምላክ ስሙ ይባረክ የጌታ ቃል በሁለተኛ ነገስ ምዕራፍ 5 ቁጥር 10 ላይ ያ ሶሪያዊው ጀነራል ለምጻሙ ጀነራል እንደዚህ ነው ያለው ኤልሳ ቃል ለተናገረው ከዛ በፊት ዮርዳኖስ በህዝብ ሁሉ መካከል ይታወቃል ሰዎች በተለያየ መልኩ ይጠቀሙበታል ኤልሳ ቃል ከመናገሩ በፊት ግን ምንም የሆነ ነገር አናይም ነገር ግን ያንን ኖርማል ወተር ኖርማል ውሃ ኤልሳ እንደዚህ አለ ኤልሳም ሂድ በዮርዳኖስ 7 ጊዜ ታጠብ ስጋህም ይፈወሳል አንተም ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ ሂድ ወዴት ወደ ዮርዳኖስ ውሃ ልክ ይሄ ቃል ከኤልሳ አፍ ውስጥ ሲወጣ የሱፎስ የተዘጋጀው በዛን ቀን ዮርዳኖስ ውሃ ውስጥ ነበር ልክ ቃል ሳወጣ እዚው ውሃ ውስጥ የሚጠጣ ሰው እዚው ውሃ ውስጥ ፈውስ ሆኗል ስን ሆኗል አሁን አሜን እውነት ነው ከዛ በፊት የሚጠይቁ ሰዎች ዮርዳኖስን የምናቀው ነው ዮርዳኖስ እኮ ኖርማል ውሃ ነው ይሄንን ቃል አይደለም እዛ አካባቢ ያሉ ራሱ ንዕማን እኛ እኮ አማራና ፋርፋም የሚባሉ ኩል የሆነ ንጹህ ውሃ በአገራችን በሶሪያ አለ መታጠብ ከሆነማ እዛ አታጠባለሁ ምንድነው የሚያወራው ነብዩ ብሎ ተናገረ እንዴ ሰዎቹ ደግሞ አስተዋይ ነበሩና ምን አስጨነቀ ትእዛዝ ነው ቃል ወጥቷል ግዴለህም አድርገው አሉት ዛሬ እዚህ ውስጥ ምን ይሄማ ምን ውሃምጡ ምን ያመላልሱናል ብላችሁ ላላችሁ ሰዎች ስሙኝ ዝም ብዬ ነግራችኋለሁ እንደ ሶሪያዊው ሳይሆን ሶሪያዊውን ይዘው እንደመጡት ሰዎች አስተዋይ ከሆናችሁ ዝም ብላችሁ ታረጋላችሁ ካንሰር ሲፈወስታላችሁ HIV ሲፈወስታላችሁ የተዘጋ ደጆች ሲከፈቱ ታያላችሁ ለምን
ቃል ከወጣበት ሰዓት ጀምሮ ያ ነገር ለፈውሳችሁ መስራት ይጀምራል። ሶሪያዊው የጦር ጀነራል ብዙ ብልጥ ነበር። እኛ ጋር እኮ እኛ ሀገር እኮ የተሻለው ሀል ይሄ እኮ የደፈረሰ ንጹህ ያልሆነ ውሃ ነው። እዚሁስ ገብቼ ስንቦጫረቅ ከመያየኝ እዛ ሄጀ ባረግ ይችላል ነበር። ምንድን ነው የሚለው? እኔ መጥቶ ጁን ደሶ እግሩን ጭኖ ተፈውሳል የሚለኝ መስሎኝ ነው እንጂ እዚህማ እኔ አማናና ፋርፋም ይባሉ አሉ። እዛ ሀገር ያለ እዛ ሄዳሉ አለ። አረ ዝም በል ዝም ብለህ ሁን የተባልከውን ሁን። አጠገብ ያለው ሰው ንገረው በቃ ይሄ ውሃ ተጸልዮበታል ያድነሃል ካለ ዝም ብለህ እመነው በሉት ባካችሁ። ይሄ እሺ ውሃውን ይውት ዝም ብለህ በቃ ዝም ብለህ ጠጣ ተብለሃል። ጸልያለሁ ጠጣው። እኛ ጋርም አለ እኛ ጋርም አለ እንዴ የተሻለ ውሃ እንደውም ምናምን አትበል ዝም ብለህ በኢየሱስ ስም በዚህ ውሃ ላይ አማን ነው ጃኪያ ሁት በጌታ በኢየሱስ ስም በዚህ ውሃ ላይ ቃል አወጣለሁ የተዘጋ ደጆች ይከፈቱለታል። ይሄን ውሃ የሚወስድ ሰው ቃል አወጣለሁ። ይሄን ውሃ የሚወስድ ሰው ፈውስ ይሆንለታል ቃል አወጣለሁ። ይሄን ውሃ የሚጠጣ ሰው ቀንበር ይሰበርለታል፣ እስራት ይበጠስለታል፣ ይፈታል አልኳችሁ። ለምን? በኢየሱስ ስም ለፈውስ አድርጌዋለሁ፣ የህይወት ውሃ አድርጌዋለሁ። አሜን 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 አሜን። አንዳንዶች ምን ያውን ይውሃ ምን የተለየ ነው በገየታ እንደውም በላዩ ላይ የሆነ የፋብሪካው ስም አለ በቃ ምን ነው ውሃ ነው በቃ ምናምን እንዲሚባል ነገር የለም። ስሙኝ ስሙኝ ይሄንንማ እንትና ብሎታል ሶሪያዊው። ምን ውሃውስ ግባ ብቅ ጥልቅ በል ውሃውስ እኛ ሀገር አለ ውሃ እኛ ሀገር የተሻላል ውሃ ጠጣ ውሃ መልስ ምንድነው ከጸለየ መጥቶ እጁን እጃ ላይ ላይ ከዛ በኋላ በኢየሱስ ስም ይበል ከዛ የሆነ ነገር ያርግና ይሄ ምን ውሃ ያዘዋል። አንተ ሶሪያዊ ዝም በል አርግ የተባልከውን አርግ። አአ ዝም በል አርግ የተባልከውን አርግ በሉት። አጠገባቸው ያለው እግዚአብሔር እንዴት እንደሚሰራ ታያለህ በሉት። አንሳ ካለ አንሳ፣ ውሃ ያዝ ካለ ውሃ ያዝ፣ ይሰራል ካለ ይሰራል፣ ይከፈታል ካለ ይከፈታል። አሜን። እግዚአብሔር በውሃ ይሰራል። ኦ አሜን አሜን። ክብር ለጌታ ይሁን። አንዳንድ ሰው ተመራማሪ ይሄንን እኛ አላጣ ነው። ይሄ እንኳን አይደለም እኛ ትልልቅ ሰዎች አይደለም ትናንሽ ልጆችም ስለዚህ ውሃ አብራሩ ይባሉ ይናገራሉ። እኛ ያልነው እኛ የምናየው መንፈስ ዓለም ላይ ቃል ከወጣ በኋላ የሚሰራውን የእግዚአብሔር መለኮታዊ ኃይል ነው ያወራን ያለው። ይሄ በውሃ መጸለይ ምናምን ምንድን አዲስ ኪዳን? አረብ አዲስ ኪዳን አላው በዚህ። አሜን እስኪ አሜን። መጀመሪያ ፕሪንሲፕል መርሁን እግዚአብሔር አምላክ እንዴት እንደሚሰራ መርሁን ካላመናችሁ ውሃው እንደመጣችሁ ውሃ ሆኖ ይቀራል። እኔ ግን ይያልኩ ያለሁት አሁን ቃል አወጣለሁ። ይሄንን ውሃ ወስዳችሁ ተአምራት ይዛችሁ ትመለሳላችሁ። በኢየሱስ ክርስቶስም በዚህ ውሃ ላይ ተአምራት ይሆናል። የሚያምን ሰው ጮክ ብሎ አሜን። እስኪ አንድ ሰው ሆነ ይበል ሆነ ይበል። እግዚአብሔርን መከራከር አይቻልም። መንፈስ ዓለም ላይ የሚመጣ ቃል ዝም ብሎ ማመን ብቻ። አሜን አሜን። ባለፈው ሳምንት አንድ እህት ስትመሰክር ነበር። ብላክ ቤሪ የሚባል ባትሪው የጠፋ ምኑ የጠፋ ስፔሮ የጠፋ አንድ ሞባይል ነበር። ይገርሞ ተጥሏል። አንድ ደቂቃ ማውራት አይቻልም በባትሪው። አሁን ቻርጅ ሞላ ይላል። አሁን ሄሎ ስትል የለም ተቸገርኳል። በቃ አመጣሁና ከዚህ ወሰድኩትን ዘይት ቀባሁት አለች። አሁን ይሄው 24 ሰዓት ሄሎ ብል ምን ብል ምና በቃ ካመንክ ይሆናል። አሜን። እንኳን አይደለም ሰው ባትሪ ይሰራል። አሜን። እስኪ አንድ ሰው አሜን ይበል። አሜን። በዚህ ውሃ ላይ በሉ እሳት ይገባል። ይሄንን በሉ ለፈውሴ ይዤው ይሄዳለሁ። አሜን ይሆናል።
ክብር ለጌታ ለኢየሱስ ይሁን። ለጌታ እልልታ ያላችሁ ሰዎች እልልታ። መጽሐፍ ቅዱስ ቁጭ በሉ። ዮሐንስ ወንጌል ምዕራፍ 9 ላይ በአዲስ ኪዳን ኢየሱስ ክርስቶስ እንኳን የነቢያትን አገልግሎት አልሻረውም። መጽሐፍ ቅዱስ ሲናገር ኢየሱስ ዲያል እኔ ህግንና ነቢያትን ልሽር አልመጣውም ነገር ግን ምን ልልነው አሩ ላጸና ነው የመጣውታል። በዛ የነበረውን አሰራር ልሽር አይደለም እኔ የመጣውት ላጸና ነው አለና አንድ ሰው መጽሐፍ ሲናገር ዮሐንስ ምዕራፍ 9 ቁጥር 1 ላይ ከመወለዱ ጀምሮ እውር የነበረ ሰው ነበር። እሺ እውር በሉ። አይኑ የማያይ ማየት የተሳነው ከመወለዱ ጀምሮ ነበር። ከዛስ ኢየሱስ ክርስቶስ እንዲፈወሰው ወደ እርሱ ባመጡት ጊዜ ጌታ ዮሐንስ ምዕራፍ 9 ቁጥር 7 ላይ እንደዚህ አለው ሂድና በሰሌሆም መታጠቢያ ታጠብ። ሰው የሚታጠበው በምንድን ነው? አቤት ምንድን ነው? ታጠብ። ልክ ጌታ ኢየሱስ ክርስቶስ ቃል ሲናገር የሚያደርግበትን ነገር ሲናገር ወዲያው የእግዚአብሔር መንፈስ በሆለ ያርፋል። አሜን። ሄድና መንበል በሰሌሆም መታጠቢያ መንበል ታጠብ አለው። ትርጓሜውም የተላከ ነው ይላል 7ኛው ቁጥር። ስለዚህ ሄዶ ታጠበ እያየ መጣ። በቃ ምንም ሂሳብ አትስራ። አጠገብ ያለውን ሰው ሂሳብ አትስራ በሉት። መንፈሳዊ ነገር በሉ። ካልኩሌሽን የለውም። መደመር አይደለም፣ ሂሳብ አይደለም፣ ባዮሎጂ አይደለም፣ ፊዚክስ አይደለም። አትመራመር በሉት። የእግዚአብሔር ነገር በሉት። በመንፈስ አይን የሚሰራ ነገር ነው። ታጠብ ከተባልክ ታጠብ። ጠጣው ከተባልክ ጠጣው። ይሰራል ከተባልክ እመን ይሰራል። እያልኩ ያለሁት አንሱ እጆቻችሁን። በእጆቻችሁ የያዛችሁት ውሃ በኢየሱስ ስም ለፈውስ አድርጌዋለሁ፣ ለታምራት አድርጌዋለሁ። በኢየሱስ ስም ጸልያለሁ፣ ይሄ ውሃ አጋንንቶችን በእሳት ያቃጥላቸዋል። አንድ ሰው በጌታ በኢየሱስ ስም በዚህ ውሃ ጸልዮ ታምራቱን በእጁ ላይ ይቀበላል። ከረጅም ዓመት ጀምሮ የተዘጋ አይሆንም አይደረግም የተባለ ነገር በዚህ ውሃ ተረጅቶ በኢየሱስ ስም ይከፈታል። አንድ ሰው ጮክ ብሎ ይከፈታል ይበል። ድገሙ እንደገና ይከፈታል በሉ። አረ ይመን። አንድ ሰው ጮሆ ይከፈታል ይበል። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ሄድና በሰሌሆም መታጠቢያ ታጠብ። ከዛስ ሄዶ እያየ መጣ ይላል። አሰራር ልዩ ልዩ ነው። ኢየሱስ ክርስቶስ ቶ አለላ መሬት ላይ ህዝብ ሰብስቦ አንዳንድ ቢሮ ውስጥ ገቡ መጥፋት ያስነውራል ይላል አይደል? ኢየሱስ ደግሞ ምን አረጋ? ሰው ፊት መጥፋቱ ሲገርማችሁ የተፋውን ምራቅ ካፈር ጋር የለወሰ ጭቃ ቦካ ይላል። ፈዋሹ አለቀለት ነው የሚለው አሁን በዚህ ዘመን ቢሆን። አቤት አቤት አቤት። እዛው ዮሐንስ 9 ላይ ምራቅ አርጎ ጭራሽ ጭቃ ቦካ ጀመረ። ይሄ ሰውዬ በቃ ለየለት ይላል። ማብኳቱ ሲገርም አነሳና የሰውየው አይን ላይ ለደፈው ይላል። ጉድ ነው። ሶስተኛ ጉድ መጣ። ተፋ ይላል አንድ ጉድ፣ አቦካው ይላል ሁለት ጉድ፣ ለደፈበት ይላል አይኑ ላይ፣ የውሩ አይን ላይ። ከዛስ ሂድና ታጠብ። ምን አይነት ነገር ነው? በዚህ ዘመን እኮ የነቢያት አገልግሎት ለመወገር የደረሰበት ምክንያት አንዴ ጨው ይላሉ፣ አንዴ ውሃ ይላሉ፣ አንዴ ዘይት ይላሉ፣ አንዴ አያልቅ፣ አንዴ ፎጣ ይላሉ፣ አንዴ ጨርቅ። ሌላም ገና እንላለን። ሌላም ካየው እኔ እላለሁ። በሚቀጥለው ጊዜ ግቢ ውስጥ ስትገቡ ዛሬ ፕሮግራም የለም፣ አንዳንድ ፍኝ አፈር ይዛችሁ ሂዱ በልካለኝ በሉ። እንደገባችሁ አፈር እያፈረታችሁ ወደ ቤታችሁ ሂዱ፣ ትፈወሳላችሁ እላለሁ። በዚህ ዘመን ግራ ሊገባው ይችላል። መጽሐፉ ግን ያለውን የሚያደርግ አምላክ የተነገረበት መጽሐፍ ነው። ዛሬ እናገራለሁ ለአንድ ሰው ይሄ ውሃ ፈውሰዋል።
ጭቃ ተቀብቶ ሰውየው እንዲያለ የት ሄደ ሰሊዮ ከዛስ ታጣብቶ ብሏል እያየመጣ አሁን ጉዳዩ ውጤቱ ላይ እንጂ ትዛዙ ላይ አይደለም አይማኖተኞች ስሙ እኛ እንላለን በሚቀጥለው ደግሞ በመጎናጸፊያ ጸልያለሁ ላለሁ አሜን እንግዲህ ምናደድ ካለ በንዴቱ ይቀጥል የሚያምን ሰው ደግሞ ብድግ ብሎ አሜን ይበል አሆ ይሰራ የምናገረው ቃል ይሰራ አሜን I trust God እኔ የቀባኝን ጌታ አምናለሁ የያስሽ ውሃ እዛ ጋር ይዘሽ የመጣሽ ውሃ ብድግ ያረክሽ ውሃ ውሃውን በኢየሱስም ለታምራት ቀይሬዋለሁ እንግዲህ አሜን የሚል ሰው አሜን ይበል አሜን የሚያምን ሰው ጮክ ብሎ አሜን ይበል አሜን በጌታ በኢየሱስም የሐኪም ቀጠሮ ያላችሁ የሆነ አስጨናቂ ነገር ውስጥ ነው ያላችሁት እንደዚህ የምትሉ ሰዎች እዚህ ያላችሁ በጌታ በኢየሱስ ክርስቶስም የያዛችሁትን ውሃ ለፈውስ አድርጌዋለሁ አሜን የሚጠጣ ይፈወሳል አሜን እንደውም ለአጋንንቶች እሳት አደረኩት አሁን ይሄንን የሚረጭ ሰው አጋንንቱ በኢየሱስም በእሳት ይቃጠላል ይቃጠል የሚል ሰው ጮሆ አሜን ይበል አሜን በውሃ እጸልያለሁ በውሃ መጸለያችንን እንቀጥላለን እዚህ ውሃ በሉ ለኔ ታምራት ይሆናል አንድ ሰው ጮሆ ይሆናል ይበል ይሆናል በሉ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።